ዛሬ ይህ ትምህርት ቤቱን ሆኖ በአንጎት ውስጥ ቀበሌ ማህበረሰብ እና በሌላውም የማህበረሰብ ክፍል እንዲሁም በወረዳችን እና በአልማኮን እንቅስቃሴ እና ተሳትፎ እዚህ በመድረሱ በጣም የተሰማን ደስታ ከፍተኛ እንደሆነ ለመግለጽ እወዳለሁ። አልማ በወረዳችን የማህበረሰብ ችግሮች በመለየት እና በተለይ በትምህርት ላይ ትኩረት በመስጠት አንጎት ውስጥ ቀበሌ ጋር በአካሄደው ውይይት ትምህርት ቤት በአካባቢያችን ባለመኖር በርቀት ቦታ በመሄድ በትራንስፖርት በቤት ኪራይ በልጆች ላይ ይደርስ የነበረው በተለይ በሴቶች ልጆቻችን ላይ ይደርስ የነበረው የጾታ ትንኮሳ ከፍተኛ የሆነ ለህይወታቸውና ለሞራላችን ውድቀት የነበረ ቢሆንም ዛሬ ላይ እነዚህ ችግሮች ተወግደውልን በጣም ተደስተና ልጆቻችን ተከታተልና ተቆጣጥረን ለተመደቡለት የትምህርት ሰዓት አክብረው እንዲማሩና በጥፍ ጊዜያቸው ወደ ቤተሰብ ደህንነታቸውን አረጋግጠን ቀሪ ጊዜያቸውን እያገለግሉን አድርገን ተደስተን ይገኛል። ይሄ የሆነው በአንጎት ውስጥ ቀበሌ ማህበረሰብ እና በአልማኮ ነው። በመቀጠል የአንጎት ውስጥ ቀበሌ ማህበረሰብ ቀጣይ 11 እና 12 ለማስገባት የራሱን ውይይት አካሄዶ ከወረዳውና ከተመለከታቸው ሌሎች አካላት ጋር በስፋት በጉዳዩ ላይ ተወያይቶ በቅንነት ምንም ሳያመነታ ቀዳሚ ተግባሬ ትምህርት ነው፣ ለልጆች መሰረት ማለፍ አለብኝ፣ ማይምረት በእኛ ይቃ፣ ድነት በእኛ ይቁም፣ ዛሬ ላይ ሰነሰኑ ማለፍ አለብን፣ ድል ነስተን ማለፍ አለብን በሚል ያለውን የደን ሀብት አሁንም ቢሆን ወደ 642,000 የሚገመት የደን ሽያጭ የተካሄደው በካዝና ተቀምጧል። ይህ ገንዘብ ደግሞ ብቁ ሆኖ ሊያሰራና ሊያንቀሳቀስ ባለመቻል ለመጀመሪያ ቢሆን ከሌሎች ከሚሰጡ የድጋፍ ንብረቶች ጋር ገንዘቦች ጋር የመጀመሪያ የጨረታ ማስታወቂያ እንዲወጣልና የመሰረት ድንጋይ እንዲጣልልን ከ3 ሚሊዮን ያላገንዘብ ያስፈልጋል ሲባል ከግል ሀብቱ አሁን ቢሆን አንጎት ውስጥ ቀበሌ ምክር ቤቱ ተብሎ የተሰጠ የደን ሽያጭ እስከሚከናወን ድረስ ተግባር እስካሁን በመዘገየቱ ለዚያ ጉዳይ እንዲሳካ ተደረገን በምድር እንደሚሰጥ ቃል ዘንፋር እንዳጠርበ የተቀመጠ ቀጣይ ቢሆን ይህን ተግባር አንጎት በዚህ እንደማያቆምና ይህም ችግር አስወግዞ ለልጆቻችን የተሳካ መሰረት ጥለት ትምህርት በተገቢ መንገድ ተዳራሽ እንዲሆንና ለአንጎት ብቻ ሳይሆን ለአካባቢ ማህበረሰብ ትምህርት እንግዲህ የሁሉ ቦታ የማይከለከል እንደሆነ የሁሉ መስክ እንደሆነ የሁሉ መሳሪያ እንደሆነ ታውቃላችሁ። ይህንን የምናደርግና የምናደርጋትት አስተዋጽኦችን በትልም የሆኑ ጋር ያለ ንብረት ወደኋላ ከማንነት ድግሜ ላረጋግጥ እወዳለሁ። የዚህ ትምህርት ቤት መገንባት አልማን እጅግ እንድናመሰግን ያደረገን ዛሬ ላይ ብቻ ሳይሆን ልጆቻችን በተለይ ትምህርት ቤቶቻችን ጾታዊ ጥቃት ሳይደርስባቸው በእጃችን ይዘን እዚሁ እንዲማሩ በማድረጋችን አልማን ከልብ መመስገን እፈልጋለሁ። የአንጎት ማህበረሰብ ከቦታ ውስጥ ከንብረት ኮትኩቶ ያሳደገውን አትክልት ተሽጦ ለአልማ ድጋፍ እንደሆነው በማድረጉ እጅግ በጣም ልኮራበት ይገባል። ህዝብ ከተባበረ የልማትን ችግር ሊፈታ እንደሚችል የአልማን ስትራቴጂና ያቀረብ ነው። የራሳችን ችግር በራሳችን እንፍታ ነው የሚለው ራያችን ያስቀምጠል እንችላለን የሚሉነት ስላለ ማለት ነው። የራሳችን ችግር በራሳችን ስንፈታ ደግሞ ለበርካታ ዓመታት የተከማቹ በርካታ ችግሮች ስላሉብን ሁሉን በአንዴ ልንፈታ ስለማንችል እንደ ተቋምን ሁሉም ጋር ልንገባ ስለማንችል በቅደም ተከተል ቁልፉ ምንድን ነው ብለን የገባ ቁልፉ ትምህርት ነው። ያለ ትምህርት አገር ልትገነባ አትችልም። ትምህርት ችግራችንም የሆነው የጋራ ነው። ስለዚህ ለተወሰነ አካል ወይም ለመንግስት ብቻ የምንተወው አይደለም። በህዝብ ተሳትፎ ጉድለት ልንሞላ እንችላለን። ሙሉ በሙሉ እንኳ መቅረባችን ጉድለት ልንሞላ እንችላለን ብለን ነው ያንን ችግር ይዘን ወደ እናንተ የወረድ ነው። የመንግስት መዋቅሩ ብቻ ሳይሆን ሲቪል ማህበረሰቡ አርሶ አደሩ አልማን አውቆ አልማ የሚለው ችግሬን ይፈታልኛል ብሎ በባለቤትነት እየወሰደ ነው ያለ። የቅዱ ትልቁ አካል ይሄ ነው፣ ዋናው መነሻ ነው። በዚህ ከተግባባ ሁሉም የኔ ነው ካለው ችግሩን እናሸንፈዋል። ያለፈው አመት በጀት አመት አፈጻጸማችን ስናየው በአብዛኛው በክልላችን በማህበረሰቡ ዘንድ አልማን በዚህ ደረጃ የተቀበለበት፣ በተግባር ደግሞ በየዞኑ በመንግስት ከሚያዘው ካፒታል በጀት ከ50% በላይ በአልማን ደረጃጀቶች ተሰብስቦ ነው ትንሽ ለጤና ለትምህርት ቢሮ የትምህርትን በጀትም ካየነው ከ65% በላይ ማህበረሰቡ በሚሰበስበው ነው በዞን ደረጃ ያለው ካፒታል በጀት እየተሰራ ያለ። ስለዚህ ህዝብ ከተባበረ ፈቃደኛ ከሆነ መንግስትን መደገፍ ብቻ ሳይሆን በተሻለ ሊሆን ይችላል። ከዚህ ልምድ ወስደን ደግሞ
ወደ ጤናው ወደ ግብርና ወደ መንገዱ እናሰፋው ሆነ ችግራችን ባጭር ጊዜ እንደተባለው ሳይመሽ ጨለማችን የመንገድበት ጊዜ ቅርብ ይሆናል ይያምናል። ለኔ የተመረጠ ተቋም መመረጥ ልዩ ትርጉም የሚሰጠኝ ጉዳይ ስለሆነ በህይወቴ እጅግ በጣም ከሚያስደስቱኝ ነገሮች ሁሉ ትምህርትን ሳስብና የትምህርት ተቋማትን ስጎበኝ ነው። ትምህርት የአእምሯችን መፍቻ ቁልፍ ነው። ፈጣሪ ለሰው ልጅ በአእምሮ ውስጥ ትልቅ ምስጢርን ዓለምን ተመራምረው ያገኙበትን ምስጢር በአእምሯችን ቀምሯል። እሱን ምስጢር ደግሞ የምንከፍተው በትምህርት ነው። ኢትዮጵያ ሀገራችን ሁላችንም እንደምናውቀው በከርሰ ምድርም ሆነ በገጸ ምድር እንደ ኢትዮጵያ በተፈጥሮ ጸጋ የተባረከች አገር የለችም። ነገር ግን እስካሁን በድህነት ነው የምንኖረው። በድህነት የኖርንበት ምክንያት የህይወት ምስጢሩ የአእምሯችን መክፈቻ ቁልፍ ስላላገኘ ነው። ስለዚህ ትምህርት ዋናው ትልቅ ነገር ነው። ከድህነት እንድንወጣ ካስፈለገን እኛው በራሳችን ብቻ ማውጣት እንደምንችል መጀመሪያ ማመን አለብን። ትምህርት ቤቶችን በተሳትፎ ስንሰራ ችግሮቻችን በራሳችን ነው መፍታት ያለብን። ማህበረሰቡ ሀብት አለን፣ ጸጋ አለን። እሱን ከሌሎቻችን ከተነሳሳት ይቻላል። ሁላችንም አልማን ደግፈን መንግስትን ደግፈን ከመንግስት ጋር ከተባበረን እኛ ከተስማማን ብዙ አጋራት ይመጣሉ። ይኸው አልማ መታለን አደለው? አልማ ከዚህ በፊት አሁን የቁርጠኛ ህዝብ ልጅ ነው። ሁላችንም ከተሳሰብን ቅድም ያየናቸው ትምህርት ቤቶች ብቻ ሳይሆን የጤና ተቋማትን፣ መንገዶችን፣ ድልድዮችን፣ ሌሎችንም መስራት ይቻላል። ምናልባት ዛሬ የሚሰራው ስራ የምንገነባው ትምህርት ቤት እኛ እንኳን ከፍሬው ባንደርስና ፍሬውን ባንበላ ለልጆቻችን ለልጅ ልጆቻችን የሚጠቅም ስራ እንድንሰራ ሁላችንም አልማን እንድንደግፍ የአካባቢው ማህበረሰብ እዚህ ስለ አልማ ሁሉም ገብቶታል። ግን አሁን የበለጠ ተባብሮ ሊሰራ ጥሪ ማስተላለፍ እፈልጋለሁ። ሌሎችም ይህን ፕሮግራም የሚከታተሉ ምናልባት አልማን መደገፍ የሚፈልጉ አጋር አካላትን እንዳልባ የጠቅላላ ጉባኤ ሰብሳቢነቴን ጥሪ ማስተላለፍ እፈልጋለሁ። የአማራ ክልል ተማሪዎች በዳስ በዛፍ ስር በድንጋይ የመማር የአርባ ቀን እና የሰማንያ ቀን ይሄንን መቀየር አለብን። ከተባበሩን ደግሞ እንችላለን። ስለዚህ ሁሉ ድር ቢያብር አንበሳ ያስር ነው እና ሁላችን ያለችንን ማዋጣት ከቻለን መቀየር እንችላለን። እጅግ በጣም ደስ ብሎኛል። በዚሁ አጋጣሚ በራሴና በአማራ ክልል መንግስት ስም አልማን የአልማን አጋር አካላት ኢትዮጵያ ውስጥ ያሉ ከኢትዮጵያ ውጭ ያሉ አጋር ድርጅቶች በርካታ ስራዎች በበጎ ፈቃደኞች የሚሰሩ ናቸው። በጎ ፈቃደኞችን እንግዲህ ለበጎ ፈቃድ ክፍያ የመንፈስ እርካታና በፈጣሪ ዘንድ ነው። ከገንዘብ ይልቅ የሰው ልጅ ትልቁ ክፍያ አእምሮ፣ ሰላም፣ የመንፈስ እርካታ ማግኘት ነው እና በጎ ፈቃደኞች በጣም ላመሰግናቸው እወዳለሁ። ወደፊትም ሁላችን በገንዘብ በሀሳብ በጉልበት አልማን ደግፈን መንግስትን ደግፈን ትምህርት ቤቶቻችንን ቀይር ሌሎችን መሰረተ ልማቶችን መስራት እንችላለን። ሀሳቡን በሀሳብ ምልክት ከገንዘብ በላይ ነውና ሁሉም ሰው የሚችለውን አድርጎ ከመንግስት ጎን ቆሞ ልማታችንን እናፋጥን።